ተማልሎ ምን አይነት መንፈስ ነው የነካኝ ስምን ስጠራው ሰላም ተሰማኝ እንደሚፈዘ ማንነቴ በመንፈስ ረሰረሰ ምን አይነት መንፈስ ነው የነካኝ ስምን ስጠራው ሰላም ተሰማኝ እንደሚፈዝ ዘይት በላይ ፈሰሰ ማንነቴ በመንፈስ ረሰረሰ እንደገና አንተን አልኩኝ እንደገና እንደገና ናፈከኝ እንደገና እንደገና ረሃብኝ እንደገና እንደገና መሻቴን እንደገና ብሎትስኪን ጌታ እንደገና አንተን አልኩኝ እንደገና እንደገና ናፈገኝ እንደገና የባህዲያኖስ ፌሌጌዴ እንደገና ረሃቤን እንደገና እንደገና መሻቴን መንፈስ ነው ምን አይነት መንፈስ ነው የነካኝ ስምን ስጠራው ሰላም ተሰማኝ እንደሚፈዝ ዘይት በላይ ፈሰሰ መላው ማንነቴ በመንፈስ ረሰረሰ ምን አይነት መንፈስ ነው የነካኝ ስምን ስጠራው ሰላም ተሰማኝ እንደሚፈዝ ዘይት በላይ ፈሰሰ መላው ማንነቴ በመንፈስ ረሰረሰ ተናልኩኝ እንደገና ናፈከኝ እንደገና ረሃብን ምግብ የበላ እንደገና ይራባል፣ ውሃ የጠጣ እንደገና ይጠማል። አንተን የበላ አይራብም፣ አንተን የጠጣ እንደገና ተናልኩኝ እንደገና ስምን ስጠራ በከናፍርቶቻችን ብዙ ስሞች ተጠርተው ያውቃሉ። አቤት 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 በላይ ፈሰሰ መላው ማን
በመንፈስ ረሰረስ ምን አይነት መንፈስ ነው የነካኝ? ምን አይነት መንፈስ ነው የነካኝ? ስምህ ጠራው ሰላም ተሰማኝ እንደሚፈስይት በላይ ፈሰሰ መላው ማንነቴ Yeah.